ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች ይህ የግንቦት አስር 2013 ዓ ምት የዕለተ ማክሰኞ አርትስ ኦንላይን ዜናችን ነው ከዜናዎቹ ጋር ኤርሚያስ አዳነ ነኝ ኢትዮጵያ በመሬት መራቆት ሳቢያ በየአመቱ አርባ ሚሊዮን ኩንታል ምርት ታጣለች ተባለ ይህ የተባለው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን እናልብሳት በሚል መሪ ሀሳብ የሚከናወነውን የ2013 ዓ ም የአረንጓዴ አሻራ መርሃ ግብር በይፋ ባስጀምሩበት ወቅት ነው አረንጓዴ አሻራ ሀገርን እንጂ ምርጫን ታሳቢ አድርጎ የተዘጋጀ ባለመሆኑ የፖለቲካ ፓርቲዎች ወጣቶች የሃይማኖት አባቶች ተማሪዎች ና ሀገር ወዳድ ዜጎች ሁሉ በዚህ ዘመቻ በንቃት እንዲሳተፉ ጥሪ አቅርበዋል መርሃ ግብሩን በማስመልከት ከክልል ርዕሰ መስተዳድሮች ና ሚኒስትሮች እንዲሁም ሌሎች ባለድርሻ አካላት ጋር ውይይት አድርገዋል በውይይቱ ላይ ለአረንጓዴ አሻራ መርሃ ግብሩ ስኬት ዜጎች ተሳትፏቸውን በ ማጠናከር ኢትዮጵያን ለማልበስ መዘጋጀት አለባቸው ብለዋል ኢትዮጵያ ከጊዜ ወደ ጊዜ እየተባባሰ በመጣው የመሬት መራቆት ሳቢያ ብቻ እስከ 40 ሚሊዮን ኩንታል ምርት በየአመቱ እንደምታጣ በውይይቱ ወቅት ተገልጿል በዚህ መርሃ ግብር ኢትዮጵያ ስድስት ቢሊዮን ችግኞችን ለመትከል ና አንድ ቢሊዮን ችግኞችን ደግሞ ለጎረቤት ሀገራት ለማድረስ መዘጋጀቷን ጠቅላይ ሚኒስትሩ ገልጸዋል ምክትል ጠቅላይ ሚኒስትር ና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው የኢትዮጵያ የአረንጓዴ አሻራ መርሃ ግብር አፍሪ የአፍሪካን በማልማት የማስተሳሰር ዓላማ እንዳለው አንስተዋል የአፍሪካን በጋራ የመልማት እቅድ ለማገዝ ኢትዮጵያ በሁሉም መስኮች የአድርሻዋን በማበርከት ላይ መሆኗንም ገልጸዋል በዘንድረው የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ 6 ቢሊዮን ችግኝ የሚተከሉ ሲሆን ከ25 ሚሊዮን በላይ ዜጎች በስራው እንደሚሳተፉ ይጠበቃል ኢትዮጵያ በዘርፈ ብዙ ችግሮች ውስጥ ብትሆንም ወደፊት ብሩ ተስፋ እንደሚጠብቃት የዩኒቨርሲቲ ተማሪዎች ተናገሩ ተማሪዎቹ ይህን ያሉት የከፍተኛ ትምህርትና ሳይንስ ሚኒስቴር ከፒፕል ቱ ፒፕል ከአፍሪኮም ሲምፖዚየም ና ከኢንተርናሽናል ኔትወርክ ፎር ሃየር ኤዱኬሽን ኢን አፍሪካ ጋር በዘጋጀው የዩኒቨርሲቲ ተማሪዎች ውይይትና ክርክር መድረክ ላይ ነው ውይይቱ በዋናነት ያተኮረው ታላቁ የህዳሴ ና ብሔራዊ ደህንነት የኢትዮጵያ ብሔራዊ ደህንነትና የውስጥና የውጭ ስጋቶች እንዲሁም ስድስተኛው ሀገራዊ ምርጫ ላይ ያተኮረ ነው ከዚህ በተጨማሪም በሀገራችን የተከሰተው የኮሮና ቫይረስ ወረርሽኝ ና የተፈጥሮ አደጋዎች ላይ ትኩረት ያደረገ ውይይት ተካሂዷል ከሰባት ዩኒቨርሲቲዎች ተወክለው በውይይቱ የተከፈሉ ተማሪዎች የሀገራቸው ጉዳይ እንደሚያገባቸውና ጠንካራ ሀገር ለመገንባት የነሱ ተሳትፎ አስፈላጊ በሚሆንበት መስክ ሁሉ መንጊዜም ዘግጁ መሆናቸውን አስረግጠው ተናግረዋል በሀገራችን ጉዳይ ሀላፊነት አለብን ያሉት ተማሪዎቹ አሁን የገጠሙንን ሀገራዊ ችግሮች ወደ እድል በመቀየር የተሻለች ሀገርና ብቁ ዜጎችን መፍጠር እንችላለን ብለዋል ሀገሪቱን ሊገጥሞት ከሚችሉ የውጭ ስጋቶች መካከል ደግሞ የጎረቤት ሱዳንና የግብጽ ጉዳይ የህዳሴ ግድብ ድረድረን አስመልክቶ የሚደረጉ አለም አቀፍ ቅስቀሳዎችና የሳይበር ጥቃቶች ዋነኞቹ ናቸው ተወያዮቹ እነዚህንና መሰል ችግሮችን ለማስወገድ ያግዛሉ ያሏቸውን የመፍትሄ ሀሳቦችም በዝርዝር አስቀምጠዋል መፍትሄ ጠቋሚ ከተባሉት ሀሳቦች መካከልም ብሔራዊ መግባባትን በመፍጠር አለመግባባቶችን በውይይት መፍታት በብሔራዊ ጥቅሞች ዙሪያ ትምህርትና ግንዛቤን ማስፋት ግልጽ በሆነ ተግባቦት እርስ በርስ መተማመንና መፍጠር የአንድነት መንፈስ ከፍ እንዲል ተክቶ መስራትና የዜጎችን ደህንነት መጠበቅ የሚሉት ቀዳሚዎቹ እንደነበሩ ተገልጸዋል ብልጽግና አብንና ና ነጻነትና እኩልነት ፓርቲዎች የዲሞክራሲ ግንባታ ፖሊሲዎቻቸው ላይ ክርክር አካሄዱ ሶስቱ ፓርቲዎች ዲሞክራሲና የዲሞክራሲ ግንባታ ፖሊሲዎቻቸውን አርትስ ቴሌቪዥን ባዘጋጀው የክርክር መድረክ ላይ ነው የፖሊሲዎቻቸውን ሀሳቦች ለህዝቡ ያስተዋወቁት ብልጽግና ፓርቲን ወክለው በክርክሩ የተሳተፉት አቶ ካሳሁን ጎፌ ፓርቲያቸው የውይይት መድረኮችን በማዘጋጀት ያሉ ችግሮችን በመገምገም በሚከሰቱ ችግሮች የማይናውጡ ተቋማትን በመገንባት የዲሞክራሲ ሂደቱን ለማሳለጥ እንደሚሰራ ተናግረዋል ነጻ የሆኑ ተቋማትን በመገንባት እንዲሁም የዲሞክራሲ ባህልን በማዳበር የህግ ማሻሻዎችን በማድረግ የዜጎች መብት እንዳይጣስ እንደሚሰሩም ገልጸዋል የደህንነት የፍትና የመንግስት ተቋማት ለአንድ የፖለቲካ ፓርቲ መስራታቸው ዲሞክራሲ እንደ ና ግንባታው ግንባታውም እንቅፋት መሆናቸውን የገለጹት ደግሞ የነጻነትና እኩልነት ፓርቲ ተወካዩ አዲስ መሐመድ ገልጸዋል በተጨማሪም ብሔራዊ እርቅና መግባባት በመፍጠር እንዲሁም የገብላይነትን በማስከበር ለዲሞክራሲ ግንባታ ፓርቲያቸው እንደሚታገል ተናግረዋል የህግ መከበር ለሁሉም ችግሮች መፍትሄ በመሆኑ ነጻነትና እኩልነት ፓርቲ ለህግ መከበር አበክሮ እንደሚሰራ ተናግረዋል አብንን በመወከል የተገኙት አቶ ጋሻው መርሻ ሁሉም እኩል የሚስተናግድበት ስርዓት በመዘርጋት ዘርፈ ብዙ ችግሮችን ለመፍታት ለብዙ ችግሮች መነሻ የሆነውን ህገ መንግስት በማርቀቅ ለዲሞክራሲ ግንባታ ፓርቲያቸው የራሱን አስተዋጽኦ እንደሚወጣ ገልጸዋል የሀገር ባለቤትነትን በማስረጽ ሁሉም ለሚሰራው ስራ ተጠያቂነት እንዲኖረው ማድረግ እንዲሁም የገበላይነትን በማስከበርና ወንድማማችነትን በማጎልበት የህዝብን መብት ለማስጠበቅ እንደሚሰራ አቶ ጋሻው አብራርተዋል ውድ የአርትስት ቤተሰቦች ለሰአቱ የያዝ ናቸው ዜናዎች እነዚህን ይመስሉ ነበር መልካም ጊዜ